በታሪክ መለስ ብለን መካከለኛው ምስራቅ ላይ ስለሆነ አንድ ክስተት እንነግራችኋለን። ኢራቅ ጎረቤቷና በነዳጅ የበለጸገችውን ኩዌትን ከ32 ዓመታት በፊት በዛሬዋ ዕለት አጠቃች። በሳዳም ሁሴን ስር የነበረችው ኢራቅ ታዲያ ኩዌትን አለቅም በማለቷ 32 ሀገራት በአሜሪካ መሪነት ኢራቅን ክፉኛ ደበደቧት። አብርሃም በለጠ አዘጋጅቶልናል። ነገሩ የሆነው በ1982 ዓመተ ምህረት በዛሬዋ ዕለት ነበር። በሳዳም ሁሴን አስተዳደር ስር የነበረችው ኢራቅ ገና በጠዋቱ ክፍለ ጊዜ ትንሿን በነዳጅ ዘይት የበለጸገችው ጎረቤቷ ኩዌት ላይ ጥቃት ከፈተች። ኩዌትን ኢራቅ እንደ ነዳጅ ዘይት ሊባይታታለች። ለ8 ዓመታት ኢራንና ኢራቅ ቀደም ብለው ባደረጉት ጦርነት ኩዌት ከኢራቅ ጋር ወዳጅ ነበረች። በጦርነቱ ያበደረችውን የ14 ቢሊዮን ዶላር ብድር እንዲመለስላት ትፈልጋለች። ኢራቅ ደግሞ የመክፈል አቅም ላይ አልነበረችም። ኩዌት ብድሩን የመተው ፍላጎትም አልነበራትም። በመካከላቸው ያለው ውጥረት ከሌሎች ምክንያቶች ጋር ተዳምሮ ተባብሶ ኢራቅ ኩዌትን አጠቃች። የኩዌት መከላከያ ኃይል ጭንቅ ውስጥ ገብቷል። የተረፉትም ወደ ሳውዲ ሸሹ። ይህ ዱብዳ የደረሰባቸው የኩዌት መሪዎችም ሽሽታቸው ወደ ሳውዲ አረቢያ ሆነ። በሰዓታት ውስጥ ኢራቃውያኑ የኩዌት ከተማን ተቆጣጥረው የራሳቸውን አስተዳደር አቋቋሙ። ኩዌትን በመያዝም ኢራቅ 20% የዓለም የነዳጅ ክምችትን በእጁ አስገባች። በዚያው ቀን የተባበሩት መንግስታት የጸጥታው ምክር ቤት በአንድ ድምፅ ኢራቅ ሆይ ኩዌትን ለቀሽ ውጪ ሲል አወገዘ። ግና ኢራቅ ኩዌትን አልለቀቀችም ነበር። በዚህም ከቀናት በኋላ የጸጥታው ምክር ቤት በዓለም አቀፍ ደረጃ ከኢራን ጋር ንግድ ማድረግን ከለከለ። የአሜሪካ ኃይሎች ወደ ፐርሺያ የባህር ሰላጤ ግስጋሴያቸውን አደረጉ። የበረሃው ጋሻ ደዘርት ሸልድ ተልእኮም ተጀመረ። የኢራቅ የጊዜው መሪ ሳዳም ሁሴን ግን በተቆጣጠሯት ኩዌት 300,000 ሰራዊት ያለው ጦር ገንብተው ነበር። ከሶስት ወራት በኋላ የጸጥታው ምክር ቤት በኢራቅ ላይ ኃይል መጠቀም ፈቀደ። ኃይል መጠቀሙ የሚፈጸመው ግን በ1983 ዓ.ም ጥር ላይ ኢራቅ ኩዌትን ለቃ ካልወጣች እንደሆነ የሚያትት ነበር። ግና ደግሞ ሳዳም ሁሴን ኩዌትን ለመልቀቅ ፈቃደኛ ሳይሆኑ ቀሩ። የራሳቸው የሆነ የኢራቅ አስተዳደርንም ገነቡ። 700,000 የሚደርሱ የህብረት ኃይሎች ኢራቅን ለማስገደድ በመካከለኛው ምስራቅ ተሰባሰቡ። ከነዚህ ኃይሎች በዋናነት አሜሪካውያን ይገኙበታል። ኢራቅ ከኩዌት እንድትወጣ የተሰጠው የጊዜ ገደብ ካለፈ ከአንድ ቀን በኋላ የበረሃው ማዕበል ደዘርት ስቶርም ተልእኮ ተጀመረ። በዚሁ የገልፍ ጦርነት ተብሎ በሚጠራው የበረሃው ማዕበል ተልእኮ በዋናነት በአሜሪካ የሚመራ ኢራቅ ላይ የተከፈተ ጥቃት ነበር። የአሜሪካ የጦር አውሮፕላኖች ለዓለም ቀጥታ እየተላለፈ ባግዳድን ክፉኛ ደበደቡ። ይህ የበረሃው ማዕበል ተልእኮ በአሜሪካ የሚመራ ቢሆንም ብሪቴን፣ ግብፅ፣ ፈረንሳይ፣ ሳውዲ አረቢያና ኩዌትን ጨምሮ 32 ሀገራት እየተሳተፉበት ነበር። በቀጣዮቹ 6 ሳምንታት የህብረት ኃይሉ የአየር ጥቃት በኢራቅ ወታደራዊና ሲቪል ተቋማት ላይ ተጠናክሮ ቀጠለ። የአየር ጥቃቱ ብዙም መከላከል አልገጠመውም ነበር። የኢራቅ ኃይሎች በውርጅብኙ ረዳት አልባ ሆነዋል። ሳዳም ሁሴን እንደ መፍትሄ እስራኤልን ወደ ጦርነቱ ለማስገባት በሚል ወደ እስራኤል የሚሳኤል ጥቃት እንዲፈጸም አደረጉ። እስራኤል ወደ ጦርነቱ ከገባች የአረቡን ዓለም እገዛ አገኛለሁ በሚል ስሌት ነበር። ግና እስራኤል ወደ ጦርነቱ ሳትገባ ቀረች። ከበረሃው ማዕበል ተልእኮ መጀመር አንድ ወር በኋላ የመሬት ጥቃት በኢራቅ ኃይሎች ላይ ተጀመረ። የአሜሪካ የአየር ጥቃት ግን ተጠናክሮ እንደቀጠለ ነው። የመሬት ጥቃቱ በተጀመረ በአራት ቀናት ውስጥ ኩዌት ነፃ ወጣች። የኢራቅ የ7 ወራት የኩዌት አስተዳደር ጊዜም ተቋጨ። የኢራቅ ኃይሎች ተማረኩ፣ ሞቱ፣ የተረፉትም ወደ ኢራቅ ሸሹ። የአሜሪካ የጊዜው ፕሬዚዳንት ጆርጅ ቡሽ የተኩስ አቁም አወጁ። ቀጥሎም የጸጥታው ምክር ቤት በጦርነቱ እንዲያበቃ ውሳኔ አሳለፈ። በውሳኔው መሰረት የጆርጅ ቡሽ የተኩስ አቁም ጸደቀ። አንዳንድ ማዕቀቦች ተነሱ። ነገር ግን የኢራቅ የነዳጅ ዘይት ሽያጭ ላይ የተጣለው ማዕቀብ የጅምላ ጨራሽ መሳሪያዎቿን እስክታወድም ይቀጥል ተባለ። በዚሁ የፐርሺያ የባህር ሰላጤ ጦርነት በኢራቅ ላይ የደረሰው ጥቃት ምን ያክል ነው የሚለው ጥርት ያለ መረጃ ባይኖርም 25,000 ያክል ወታደሮች እንደሞቱ ብሎም 75,000 የሚደርሱ እንደቆ ተወሰሉ ይታመናል። 100,000 የሚደርሱ የኢራቅ ሲቪል ዜጎችም ከጥቃቱ ጋር በተያያዘ የውሃና የምግብ እጥረትን ጨምሮ በተለያዩ ምክንያቶች ለሞት ተዳርገዋል። ኢራቅ የጸጥታው ምክር ቤት ያሳለፈውን ውሳኔ ተቀብያለሁ አለች። ሆኖም በቀጣዮቹ 10 ዓመታት ስምምነቱን ሳዳም ሁሴን እየጣሱ ነው በማለት የትብብር የአየር ላይ ጥቃቶችና የተባበሩ መንግስታት ድርጅት ማዕቀቦች በኢራቅ ላይ በተደጋጋሚ ተደርገዋል። በተደጋጋሚ በተጣሉት ማዕቀቦች ሳቢያም 1 ሚሊዮን የሚደርሱ የኢራቅ ሲቪል ዜጎች ለሞት ተዳርገዋል።